ታሪኩ የሚጀምረው ከፍጻሜው ነው። እንደ ኢሮፓያን አቆጣጠር ጥር 7 ቀን 1943 አንድ የሆቴል ሰራተኛ በሆቴሉ ቋሚ ነዋሪዎች ከሚገኙበት አንዱ ከሆነው ክፍል 3327 ረዘም ላለ ጊዜ አንኳኩታ መልስ ባለማግኘቷ በያዘች ቁልፍ ከፍታ ገባች። በክፍሉ ውስጥ ላለፉት 9 ዓመታት በቋሚነት ተከራይቶ በሚኖርበት የሆቴል ክፍል የ86 ዓመት አዛውንት ብቻውን ሞቶ አገኘችው። በድህነቱ ምክንያት ከወተትና ከብስኩት የዘለለ የመመገብ አቅም አልነበረውም። ካለው ጥቂት ገንዘብም እየቆነጠረ በአካባቢው የሚገኙ እርግቦችን ይመግብና ይንከባከብ ነበር። ይህም ሰው ኒኮላ ቴስላ ተብሎ ይታወቃል። በመጨረሻዎቹ ዓመታት የቴስላን አኗኗር ለተመለከተ ማንኛውም ሰው ከዘመናችን ታላላቅ አእምሮ ካላቸው መሃል አንዱ መሆኑን ለመቀበል ይከብደዋል። በየቤቶቻችን የሚደርሰውን የኤሌክትሪክ ተለዋዋጭ ጅረት ፈርቀዳጅ ሆኖ በማግኘት ዛሬ የምናውቀውን ዓለም ቀርጿል። ከሪሞት ኮንትሮል እስከ ቴሌቪዥን እስከ ገመድ አልባ ስልክ ግንኙነት የዚህ ሰው ተጽዕኖ በዙሪያችን የሚታይ ነው። ሁሉም የቴስላ አስደናቂ ሥራዎችና ፈጠራዎች የመነጩት ለሳይንስ በነበረው ፍቅር ነው። በዘመናት ውስጥ ካለፉት ታላላቅ የፈጠራ ሰዎች መሃል አንዱ የሆነው ይህ ሰው አስተዋሽ አጥቶና ተቸግሮ ከዚህ ዓለም ተሰናብቷል። ይህ የሆነበት ምክንያት መጨረሻ ላይ ግልጽ ይሆናል። ሼር፣ ላይክ እና ሰብስክራይብ በማድረግ የዘወትር ድጋፋችሁ አይለን። የቴሌግራም ቻናላችንን በመቀላቀልም የቤተሰባችን አባል ይሁኑ። በዛሬዋ ክሮሺያ በስሚልጃን ከተማ እንደ ኢሮፓያን አቆጣጠር ሐምሌ 10 ቀን 1856 ተወለደ። በወልደቱ ቀን ኃይለኛ የመብረቅ ነጎድጓድ የነበረ ሲሆን በውልጃው መሃል ላይ አዋላጇ ይህ ልጅ የጨለማ ልጅ ነው የሚሆነው ስትል ተናገረች። በምላሹም በምጥ ላይ የነበረችው እናቱ አይሆንም፣ ልጅ የብርሃን ልጅ ነው የሚሆነው ስትል መልሳለች። እነዚህ ቃላት ምን ያህል ትንቢታዊ መሆናቸውን ግን አልታወቃትም። 5 ዓመት ሲሆነው ታላቅ ወንድሙ ከፈረስ ላይ ወድቆ ሕይወቱ ሲያልፍ የተመለከተው ቴስላ ቀሪ ሕይወቱ በሐዘን የተሞላ እንዲሆን አድርጎታል። በልጅነት ዕድሜው በብርሃን ብልጭታ በታጀቡ ራእዮች ይታዩት ጀምር። ይህም ዕድሜውን ሙሉ ተከትሎታል። በጭንቅላት ውስጥ የሚታዩት ምስሎች እጅግ ግልጽ ከመሆናቸው የተነሳ እንዳይዘነጋቸው አውጥቶ በወረቀት ላይ ማስፈር እንኳን አያስፈልገውም ነበር። ለፈጠራ ለነበረው ፍላጎት እናቱ ምክንያት መሆኗን ይናገራል። እናቱ ዱካ ማንዲክ በነበራት ትርፍ ጊዜ የቤት ውስጥ እቃዎችን ትፈለስፍ የነበረ ሲሆን አንድን ነገር አንዴ ተመልክታ በከፍተኛ ትክክለኛነት መልሳ የማስታወስ ችሎታ ያላት ሲሆን ይህም ተሰጥኦ ወደ ልጇ ተላልፏል። የቴስላ አባት ቄስ ነበር። ልጁም የእርሱን ፈለግ ተከትሎ እንዲቀስስ ፍላጎት የነበረው ቢሆንም የልጁ ፍላጎት ግን ወደ ምህንድስና ያደላ ነበር። በአንድ ወቅት ቴስላ በኮሌራ ተይዞ ሞት አፋፍ ላይ ሳለ አባቱ በሕይወት ከተረፈ ወደ ምህንድስና ትምህርት ቤት እንደሚልከው ቃል ገባለት። ልጁም በተአምር ተረፈ። በቃሉም መሰረት በኦስትሪያ ወደሚገኘው ግራስ ቴክኒካል ኮሌጅ ላከው። ከሌሊቱ 9 ሰዓት እስከ ምሽቱ 5 ሰዓት በትምህርቱ ላይ ተተክሎ በማሳለፉ አስተማሪዎቹ በድካም እንዳይሞት ይጨነቁ ነበር። ቴስላ አስደናቂ አእምሮ ነበረው። በጭንቅላቱ ብቻ የካልኩለስ ስሌት ከመስራቱም በላይ 8 ቋንቋዎችን መናገር ይችል ነበር። ጅማሬው ላይ ጎበዝ ተማሪ ነበር ቢሆንም ትምህርቱን ለመጨረስ ግን አልተቻለውም። በቁማር ሱስ ከተያዘ በኋላ ትምህርቱን ከማቋረጡም በላይ ቤተሰቦቹ እንዳያውቁበት ደብዛውን አጠፋ። የቅርብ ጓደኞቹም ሳይቀሩ ወንዝ ውስጥ ገብቶ ሰምጧል ብለው እስኪያስቡ ድረስ የደረሰበት ፍንጭ አልነበራቸውም። ለተወሰነ ጊዜ በአውሮፓ ሲንቀሳቀስ ቆይቶ በመጨረሻም ቡዳፔስት በሚገኝ አንድ የስልክ ኩባንያ ውስጥ በኤሌክትሪክ ሰራተኛነት ተቀጠረ። አንድ ቀን በከተማ ውስጥ በሚገኝ የመናፈሻ ቦታ ሲዝናና ታላቅ ፈጠራው የሆነውን ተለዋዋጭ ጅረትን በመጠቀም የኤሌክትሪክ ኃይል የማመንጨት ሀሳብ ብልጭ አለለት። ከሀሳቡ ጋር የሚጣጣም ስራ ለመስራት በመወሰን በፈረንሳይ ቅርንጫፍ በሚገኘው በቶማስ ኤዲሰን ኤሌክትሪክ ኩባንያ ተቀጥሮ ለመስራት መኖሪያውን ወደ ፓሪስ ቀየረ። በድርጅቱ ውስጥ በየቤቱ በመዞርና መብራት በመቅጠም ስራውን ጀመረ። ሆኖም ብቃቱን ያስተዋሉት አለቆቹ ዲናሞና ሞተሮችን እንዲገነባ ከዚያም በላይ የተለያዩ ስብስብ ስራዎች ላይ እንዲያተኩር አደረጉት። ብዙም ሳይቆይ በሌሎች የኤዲሰን ቅርንጫፎች ውስጥ ያሉትን ችግሮች ለመፍታት በመላው አውሮፓ መዞር ጀመረ።
ከሁለት አመት በኋላ በ1984 በኒውዮርክ ከተማ በሚገኘው ቅርንጫፍ የማሽን ጥገናዎች ላይ እንዲሰራ ጥያቄ ቀረበለት። በጥያቄው ተስማምቶ ወደ አሜሪካ መጓዝ ጀመረ። በሚጓዝበት መርከብ ላይ እቃዎቹ ስለተሰረቁበት እግሩ አሜሪካ ሲረግጥ በኪሱ የነበረው 4 ሳንቲም ብቻ ነበር። ስለ ኤዲሰን ጥሩ አስተሳሰብ ነበረው። ኤዲሰንም ለቴስላ አድናቆት የነበረው ሲሆን በአንድ ወቅት ብዙ ታታሪ ሰራተኞች ቢኖሩኝም እንዳንተ አይነት ግን አላጋጠመኝም በማለት አድናቆቱን ገልጾለታል። ይህ የእርስ በርስ መደናነቅ ግን ብዙ አልዘለቀም። ኤሌክትሪክ እንዴት መያዝና መዳረስ አለበት የሚለው ነጥብ ላይ አልተስማሙ። በዚህም ምክንያት እነዚህ ሁለት ሰዎች ባላንጣዎች ሆኑ። ኤዲሰን ዲሲ ዳይሬክት ከረንት ወይም ቀጥተኛ ጅረትን ይመርጣል። የኤሌክትሪክ ኃይል ወደ አንድ አቅጣጫ የሚፈስበት ስርዓት ነው። ቴስላ ደግሞ ኤሲ አልተርኔቲቭ ከረንት ወይም የተለዋዋጭ ጅረት ደጋፊ ነበር። የኤሌክትሪክ ኃይል ፍሰት አቅጣጫ መቀየር በኤሌክትሪክ ማሰራጫዎች ላይ ጫና ስለሚቀንስ ያልተቋረጠ አቅርቦት ለመስጠት ያስችላል። ይህም ማለት የላቀ ኃይል ለረጅም ጊዜ ርቀት ላላቸው ቦታዎች ማዳረስ ይችላል። ቤቶችንና ሌሎች ትላልቅ የኤሌክትሪክ መገልገያዎችን የሚያንቀሳቅስ ሲሆን፣ ዲሲ ግን እንደ የእጅ ባትሪዎችና ሌሎች አነስተኛ እቃዎችን ያንቀሳቅሳል። ሆኖም ኤዲሰን ይህ ሁሉ ምክንያት ግድ አልሰጠውም። የባለቤትነት መብቶቹ በሙሉ ከዲሲ ጋር የተያያዘ በመሆኑ የኤሲ ገበያ ላይ መዋል የዲሲን ሽያጭ ሊጎዳበት ይችላል። በአንድ ወቅት ኤዲሰን በዲሲ የሚሰሩ ማሽኖች ላይ ማሻሻያ ካደረገ የ50,000 ዶላር ጉርሻ እንደሚሰጠው ለቴስላ ቃል ገባለት። ማሻሻዎቹን አድርጎ ብሩን ሲጠይቅም ኤዲሰን እየቀለደ እንደሆነ ነገረው። ምን አይነት ቀልድ ነው ብሎ ሲጠይቀውም ወዳጄ አንተ የአሜሪካውያን ቀልድ አልገባህም ማለት ነው ብሎ አሰናብተው። በአሰሪው መሽቆንቆንና ሀሳቦቹ ተቀባይነት ባለማግኘታቸው የተበሳጨው ቴስላ በ1885 ዓመተ ምህረት የራሱ የኤሌክትሪክ ኩባንያ ለማቋቋም ከስራው ለቀቀ። ሆኖ አብረውት ሊሰሩ የተስማሙት ባለሀብቶች በድርጅቱ ስኬት ብዙ እምነት አልነበራቸውም። አሁን ዋጋቸውን ባጡት አክሲዮኖች ቅያሪ የባለቤትነት መብቱን ለኩባንያው በመስጠቱ ባለሀብቶቹ ኩባንያውንና የቴስላን ሙሉ የፈጠራ ባለቤትነት ለመውሰድ ወሰኑ። ኩባንያውን ካጣው በኋላ በቀን $2 እየተከፈለው በጉድጓድ ቆፋሪነት ሕይወቱን ለመግፋት ተገደደ። ነገር ግን ብዙም ሳይቆይ በ1887 በተለዋዋጭ ጅረት የሚሰራ ኢንጀክሽን ሞተር ፈጠረ። ይህም እጣ ፋንታውን ቀየረለት። የኤሌክትሪክን ኃይል ወደ ሜካኒካል ለመቀየር እጅግ ቀልጣፋ መንገድ ነበር። አሁን ባለንበት ዘመን የኤሌክትሪክ ቴስላ መኪናዎችም ከዚሁ ጽንሰ ሐሳብ ላይ መሠረት የሆኑ ሞተሮች ተገጥሞላቸዋል። ለሞተሩ የባለቤትነት መብት ካወጣ በኋላ በቀጣዩ ዓመት በአሜሪካ የመሐንዲሶች ተቋም ለእይታ በቃው። ይህም በተቋሙ አባል ለነበረውና በኤሌክትሪክ ገበያ ውስጥ ተወዳዳሪ የሆነው የጆርጅ ዌቲንግሃውስን ትኩረት ሳበ። የቴስላ ኤሲ ሞተር የኤዲሰንን ዲሲ ስርዓት ለመፎካከር ብቸኛው መንገድ እንደሆነ ተገንዝቧል። በቀረበለት ጥያቄ መሠረትም ቴስላ ሮያሊቲን ጨምሮ በ60,000 ዶላር የኤሲ ሞተር ባለቤትነት መብቱን ለዌቲንግሃውስ ሸጠው። ይህንም ተከትሎ ዌቲንግሃውስ በወር $2,000 እየከፈለው እንዲሰራለት ቴስላን ቀጠረው። ያኔው $2,000 በአሁኑ ዘመን ሲመነዘር ከ50,000 ዶላር በላይ የሚሆን ነው። ኤዲሰን ዌቲንግሃውስንና ቴስላን ለማጣጣል ያልገለበጠው ድንጋይ አልነበረም። የኤሲን አደገኛነት በሕዝቡ ውስጥ ለማስረጽም አሁን በአሜሪካ የሞት ፍርድ በሚተላለፍባቸው የሚገደሉበትን የኤሌክትሪክ ወንበር እንዲሰራ በድብቅ ፋይናንስ ያደርግ ነበር። በአደባባይ ብዙ እንስሳትን በኤሌክትሪክ በማሰቃየት የኤሲን ስም ለማጥፋት ከመሞከሩም በላይ ቶፕስ የተባለች ዝሆን በኤሌክትሪክ በመግደል ኤሌክትሪኩቲንግ አን ኤሌፋንት የተባለ ፊልም አዘጋጀ። ኤዲሰን እንቅፋት ሊሆንባቸው ብዙ ቢጥርም ለዌቲንግሃውስና ለቴስላ ጥሩ ነገሮች ወደ መንገዳቸው ብቅ ማለት ጀመሩ። ክሪስቶፈር ኮሎምበስ አሜሪካን ያገኘበት 400ኛ ዓመት በሚከበርበት በቺካጎ በተካሄደው የኤሌክትሪክ ኤክስፖ ላይ ኤዲሰንና በአዲስ መልክ የተቋቋመው ጄኔራል ኤሌክትሪክ ኩባንያ ኢንቨስተሮችን በማሳመን በልጠው ተገኙ። ተሳታፊ ለነበሩት 27 ሚሊዮን ሰዎች የወደፊቱ የዓለም የኤሌክትሪክ ምንጭ ኤሲ መሆኑንም ያሳመነ ነበር። በኒያግራ ፎልስ በዓለም የመጀመሪያውን የኤሲ ኃይል ማመንጫ በመገንባት ስኬታቸውን ከፍ አደረጉት። በስሙ የተገነባው የመታሰቢያ ሐውልትም በኒያግራ ፎል ፏፏቴ አጠገብ ይገኛል። ቴስላና ዌቲንግሃውስ የኤሌክትሪክ ጦርነቱን አሸንፈዋል። አልተርኔቲቭ ከረንትም መስፋፋቱን ቀጥሏል።
የቴስላ ፕሮጀክቶች ብዛት ያላቸውና ብዙ ወጪ የሚጠይቁ በመሆኑ ዌስቲንግ ሃውስ ኩባንያ ገንዘብ ያለቀበት ነበር። በመጨረሻ የ10 ሚሊዮን ዶላር ዕዳ ውስጥ ገባ። ኩባንያው ለማዳን በሚያደርገው ተስፋ አስቆራጭ ሙከራ መሃል በ1897 ወደ ቴስላ በመሄድ የሮያሊቲ ክፍያውን ሊቀንስበት እንደሚችል ጠየቀው። ቴስላ በችግሩ ወቅት ማንንም ባልደረሰለት ሰዓት አምኖ ስለተቀበለው ለዌስቲንግ ሃውስ አመስጋኝ ነበር። ለጓደኛው በነበረው ርህራሄም ወረቀቱን ቀዶ ሁሉን አፈረሰለት። በፈቃደኝነት የ12 ሚሊዮን ዶላር ሮያሊቲውን አሳልፎ ሰጠ። ይህም በአሁኑ ዘመን ከ300 ሚሊዮን ዶላር በላይ የሚሆን ነው። እነዚያን የሮያሊቲ ክፍያዎች ጠበቅ አድርጎ ቢይዝ ኖሮ ቴስላ በምድር ላይ ካሉ ባለጸጎች መሃል አንዱ ከመሆኑም በላይ በቢሊዮን የሚቆጠር ሀብት ያለው የመጀመሪያው ባለሀብት ሊሆን ይችል ነበር። በሐዘኔታ ውሉን በማፍረሱ ዌስቲንግ ሃውስን ከኪሳራ አድኖታል። በምላሹ ዌስቲንግ ሃውስ የኤሲ ፓተንት መብቶቹን ለዘላለም ለመጠቀም 216,000 ዶላር ለቴስላ ከፈለው። ይህም በዛሬው ምንዛሬ ከ60 ሚሊዮን ዶላር ጋር የሚስተካከል ነው። ይህ ገንዘብ ቴስላ በፋይናንሻል ራሱን እንዲችል እድል ሰጠው። በኒውዮርክም የተለያዩ ላብራቶሪዎችን በመክፈት አዳዲስ ፕሮጀክቶችን ጀመረ። ከታላላቅ የአሜሪካ ጸሐፊዎች መሃል አንዱ የሆነው ማርክ ትዌይንን ጨምሮ በተለያዩ ሀብታሞችና ታዋቂ ሰዎች ይጎበኝ ነበር። ይህ ወቅት ብዙ ፈጠራዎቹን ያገኘበት ሲሆን በሕይወት ዘመኑ ከ300 በላይ የፈጠራ ባለቤትነትን ይዟል። ከፈጠራዎቹም ውስጥ የመጀመሪያው ኒዮን መብራት፣ ለተሽከርካሪዎች የሚሆን ምላጭ የሌለው ተርባይንና የኤክስሬ ቴክኖሎጂ ይገኙበታል። ይህ የምታዩት የመጀመሪያው ኤክስሬ ሲሆን የቴስላ እጅ ነው። እንደ ኢሮፓን አቆጣጠር በ1998 በኒውዮርክ በሚገኘው ማዲሰን ስኩዌር ጋርደን ውስጥ አነስ ያለ ጀልባ በሪሞት ሲቆጣጠር የተመለከተው ህዝብ ከጊዜው የመጠቀውን ድርጊት ተመልክቶ ሊገባው ስላልቻለ አስማተኛ ነው በማለት ሸሽተውታል። ይህም ቴክኖሎጂ አሁን ድሮኖች ለሚንቀሳቀሱበት መቆጣጠሪያ እንደ ቅድመ አያት ነው። እጅግ ታዋቂ ከሆኑ ግኝቶቹ መሃል ከፍተኛ የኤሌክትሪክ ኃይል ማመንጨት የሚችለው ቴስላ ኮይል አንዱ ነው። ተመሳሳይ ፍሪኩዌንሲ ላይ ሲሆኑ እነዚህ የኤሌክትሪክ ገመድ ጥምጣሞች የሬዲዮ ብሮድካስት ማስተላለፍ እንደሚችሉ ተረድቷል። የመጀመሪያውን የሬዲዮ ፍሪኩዌንሲ ለማሰራጨት በሚዘጋጅበት ወቅት በ1895 በእሳት አደጋ ቤተ ሙከራው ወደመ። በእሳቱ ለዓመታት የለፋባቸው ምርምሮቹና መሳሪያዎቹን አጥቷል። እንደገና ምርምሩን አጠናቆ እስኪያሰናዳ ድረስ ለፈጠራ ባለቤትነት ማመልከቻ አላስገባም ነበር። ከአደጋው በኋላ ቴስላ ሕይወቱ ወደ ታች ማሽቆልቆል ጀመረ። በተመሳሳይ ወቅት ጉሊየልሞ ማርኮኒ የተባለ በፈጠራ ስራዎች የሚታወቅ ተመራማሪ በሬዲዮ ፍሪኩዌንሲ ላይ ሲሰራ ነበር። በአሜሪካ የፈጠራ ፓተንት መብቶችን ለማግኘት ቢሞክርም ከቴስላ ስራዎች ጋር እጅግ መመሳሰል ስለነበረው ጥያቄው ውድቅ ተደረገበት። ይሁን እንጂ በ1901 17 የቴስላን የፈጠራ ባለቤትነት በመጠቀም የመጀመሪያውን የሬዲዮ መልእክት ማስተላለፍ ሲችል ነገሮች መለወጥ ጀመሩ። የቴስላ ባላንጣ ኤዲሰንም የገንዘብ ድጋፉ ከማርኮኒ ጀርባ አኖረ። ቴስላ በማርኮኒ ስኬቶች ላይ ተቃውሞ ባይኖረውም በ1904 የአሜሪካ ፓተንት ቢሮ ሀሳቡን በመለወጥ የሬዲዮ የፈጠራ ባለቤትነቱን ለማርኮኒ ሰጠው። ለዚህ ውሳኔ ምንም አይነት መግለጫ አልተሰጠም። ሆኖም ማርኮኒ ያገኘው ከፍተኛ የገንዘብ ድጋፍ ለዚህ እንዳበቃው ሳይታለም የተፈታ ነበር። በ1911 ማርኮኒ በፊዚክስ የኖቤል ሽልማቱን ለማግኘት ቻለ። ይህም ሊሆን የቻለው የቴስላን ስራዎች መሰረት አድርጎ ነው። በሁኔታው የተበሳጨው ቴስላ በማርኮኒ ላይ ክስ መሰረተ። ጉዳዩ በፍርድ ቤት ሲጎተት ቆይቶ ከቴስላ ሞት በኋላ ባለቤትነቱ ወደ ቴስላ እንዲመለስ ተወሰነ። ይህ ክስተት በቴስላ ስራዎች ላይ ከፍተኛና አሉታዊ ተጽዕኖ አሳድሯል። በዓለም ላይ ገመድ አልባ ግንኙነት ለመዘርጋት በነበረው ህልም በኒውዮርክ ሎንግ አይላንድ በተባለ ስፍራ ዋርደን ክሊፍ ተብሎ የተሰየመ ግዙፍ የገመድ አልባ ማስተላለፊያ ጣቢያ ገንብቶ ነበር። ይህ ግኝቱም ከጊዜው እጅግ የመጠቀ ነበር። በገንዘብ የሚደግፉት ባለሀብቶችም በፕሮጀክቱ ላይ እምነት አልነበራቸውም። በዚህም ምክንያት ቴስላን ወደ ጎን ገፍተው ድጋፋቸውን በማርኮኒ የሬዲዮ ፈጠራ ላይ አዞሩ። ድርጊታቸው የገንዘብ ውድመት ውስጥ ጥሎታል። ህልሙ የነበረውን ፕሮጀክት ከመተው ሌላም አማራጭ አልነበረውም። በ1905 በእዳዎቹ መብዛት ምክንያት የዋርደን ክሊፍ ታወርን ተነጠቀ። የገነባውም ሁሉ ፈርሶ ሪል ስቴት ተገነባበት። ከዚህ በኋላ ቴስላ ከፍተኛ ኪሳራ ውስጥ ገባ። የአእምሮ ጤንነቱን በከፍተኛ ሁኔታ ማሽቆልቆል ጀመረ። ከሆቴል ሆቴል እየዞረም ሕይወቱን መግፋቱን ቀጠለ። በነበረው ጊዜም እርግቦችን ይንከባከብና ይመግብ ነበር። እድሜው ሰባዎቹ መገባደጃ ላይ ሲደርስም የተቀረው ሕይወቱን ባሳለፈበት በዘ ኒውዮርክ ሆቴል ተከራየ።
يهنا مدلعينيو كعامة تاتو فيت ولون كدو يترفو يويستينغ هاوس دريجيت يالله بتن أسكفيو نيتاتا ملكتو عندامس غانا يبيت كرين لكفللت سلوستان نبر أسكا سمانة سدستامتو هيوتون كغفا بوهلا عند يوروبيان أكواتر ترسا باتكن أسرازتن يارباسوست بمينور بات يهوتيل كفلوست موتو تغينيا X-ray اسكا ريموت كنترول يتلايو فتراوچون سن ملكت نيكولا تيسلا كغزيو قدم مولو يتفتر سونو لمالت ياسدفرال بزمنو اندنبروت بزوچ لغنزبنا لتقم سايون يسو لجن اندر مجاور فيت لمارامن يتغا بروح شنقلات ينبرو سو نبر قال زمانو يتولدو سو ككفل زمن بوالا بهرسو بروح فتراوش بتكرص عالم لاي اقنانا بوتا ماغنيتو بزو لا اسغرم يشلال سلام